ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል በጌታ በኢየሱስ ክርስቶስ የተወደዳችሁ የዘወትር አድማጮቻችን እንደምን አደራችሁ የእግዚአብሔር መልካም ፈቃዱ ነው እንደገና በዚህ ማለዳ በአየር ሞገድ እንድንገናኝ ስለሆነ እግዚአብሔር ልጅ ጋር እናመሰግናለን እናንተም ባላችሁበት ሬዶኖቻችሁን ከፍታችሁ ልታደምጡን ጆሮቻችሁን ስለባሳችሁን ባላችሁበት ጌታ ኢየሱስ ይባርካችሁ እንላችኋለን ይህ ከዓለም አቀፍ አድቬንትስ ሬዲዮ ዘወትር ሰዓት እየተዘጋጀ ወደ እናንተ የሚደርሰው ከእናንተ በደብዳቤ በስልክ በአካል የደረሱንን ጥያቄዎች መጽሐፍ ቅዱሳዊ ምላሽ የምንሰጥበት ልዩ ፕሮግራማችን ነው አድማጮቻችን እንደተለመደው ዛሬም ለጥያቄዎቻችሁ ምላሽ ለመስጠት ወንጌላዊ ቴድሮስ አበበ ከኔ ጋር በስቱዲዮ ይገኛል እኔም ጥያቄውን የማቀርበው ስንታየው ኪዳን ሆናለሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትዘልቁ በጌታ ፍቅር እንጠይቃችኋለን ምናልባት በምናነሳቸው ሀሳቦች ላይ ጥያቄ ቢኖራችው ወይም ሀሳብ ተጨማሪ ሀሳብ ቢኖራችው በስልክ መስመራችን 011551199 የውስጥ መስመር 242 ላይ ብትደውሉልን አሊያም ደግሞ በፖስታ ሳጥን ልትጠቀሙ የምትሹ ደግሞ በደብዳቤ ልታደርሱን የምትሹ በመልክ ሳጥን ቁጥራችን ዓለም አቀፍ አድቬንቲስ ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አባብላችሁ ብትልኩልን እናንተን ምን ዝግጁ ነን ስለዚህ በአካችሁ ጻፉልን ደውሉልን በጉጉትን ጠብቃለን ፕሮግራማችንን ስንጀምር ባለፈው ሳምንት እንደምታስታውሱ የተለያዩ አድማጮችን ጥያቄዎች እያነሳን ነበረ ያልጨረስ ናቸው እንዳሉ ተናግረ ነበር የጨረስ ነው እና ለዛሬ ቃል ገብተን ነበር እንደገና እንደምንመለስ አድማጮቻችን እንደምታስታውሱት ኤልያስ ሰሞኑ ከሆሳና ያደረሰን ደብዳቤ ወልደስላሴ ጥሩነ ከአባቦራ ያደረሰንን ጥያቄ እየተመለከትን ነበረ እና የመጨረሻው የተመለከት ነው ከውሃ ጥፋት ጋር በተያያዘ እንዴት ነው ውሃ ጥፋት እንደማይመጣ እግዚአብሔር ቃል ገብቶ ቀስቱን በደመና ላይ እንዳስቀመጠ ይናገራል መጽሐፍ ቅዱስ እግዚብሔርም ቃል ገብቷል ያን የምናያለን አንዳንዴ ግን በምድራችን ላይ የውሃ ጥፋት ግን ብዙዎችን እየጨረሰ ያለ የሚል ጥያቄ ተነስቶ ነበር እና ለዛ በተሰጠ ምላሽ ነበር ሳምንት ፕሮግራማችን ያጠናቀቅ ነው በዛም ደግሞ በቂ የሆነ ምላሽ እንዳገኘ ወልደ ስላሴ ጥሩነህ ተስፋ እናደርጋለን ወደ ዛሬው ስንመጣ ግን ኤልያስ ስሞኖ ካደረሰን ጥያቄዎች መካከል በመጨረሻ ደረጃ ያስቀመጠው አንድ ጥያቄ አለ ያም ምንድን ነው ስለትን አስመልክቶ ነው እና ዛሬ ሰዎች ስለትን ይሳላሉ እግዚአብሔር ሆይ ወይም አምላካችን ይህን ብታረግልን ይህን እናደረጋለን እንዲህ እናደረጋለን ብለው ስለትን ይሳላሉ እኔም ተስዬ ነበር አለ እና ተስዬ አንዳንዱ ስለት ደርሶልኛል እና ማድረግ የሚገባኝ አድርግ ያለው አንዳንዱ ደግሞ አልደረሰም እንዳው ገና ሲጀምር ስዕለት ከመጽሐፍ ቅዱስ አንጻር እንዴት ነው የሚታየው የሚል ጥያቄ አንስቷል ከዛ ደግሞ ተስዬ የተመለሱልኝ አሉ ያልተመለሱልኝ አሉና ምን ባረግ ይሻለኛል እንዲመለሱልኝ የሚል አንድ ጥያቄ ጠይቋል ከዛው በተጨማሪ ከስዕለት ጋር በተያያዘ ደግሞ ስለ ጸሎት መልስ ደግሞ ጠየቀው ጥያቄ አለ ያ ጸሎት መልስ ምንድን ነው አንድ ክርስቲያን እንደው ምን ያክል ነው መጸለይ ያለበት የጸሎት መልስ ለማግኘት ለአንድ ነገር እንደው ምን ያክል ነው ደረጃ አለው መጠንስ አለው ወይ ሊጸልይ የሚገባው የሚል ጥያቄ ጠይቋል ቴዲ እስኪ እንመልከት እነዚህ በጣም ጥሩ ነው ወንድማችን ኤልያስ ሙኑ ጥሩ ጥያቄዎች ናቸው ያቀረብከው ስለትን በሚመለከት በመጀመሪያ አሁን ስለትን በምናስብበት ጊዜ አንዳንድ ሰዎች በእውነት ስለት መሳል በእግዚአብሔር ፊት ና በመጽሐፍ ቅዱስ አንጻር ተገቢ ነው ወይ የሚል ጥያቄ ያነሳሉ ተገቢ ነው ወይ ራሱ ስለት መሳል ማለት ምን ማለት ነው እንዴት ነው ሰው ስለት የሚሳለው የሚለውን ሀሳብ ከመጽሐፍ ቅዱስ አንጻር እንዴት እንመለከተዋለን የሚለው መልስ ማግኘት ያለበት ጥያቄ ነው ጥሩ ጥያቄ ነው በመጽሐፍ ቅዱስ ውስጥ ስለ ስለት በተለይ በብሉኪዳን በዘጻት ላይ በዘውልቅ ላይ በዘለዋያን ላይ ተዘርዝሮ ተጽፏል በደንብ ተዘርዝሮ ተጽፏል እና ለእግዚአብሔር ይህንን ነገር አደርጋለሁ እግዚአብሔር ይህንን ነገር ቢያደርግልኝ ይህንን ነገር ላደርግለት ቃል እገባለሁ የሚል አይነት ስለት መሳል የለብንም የሚል የለም ስለዚህ ይህን ያህል እንደዚህ አይነት ስለት መሳል እንደሚገባ ወይም ደግሞ መሳል ከፈለገ ሰውየው ሊሳል እንደሚችል እነዚህ በብሉኪዳን ያሉ ኦሪት ላይ ያሉ ድንጋጌዎች ይደነግጋሉ ነገር ግን ስለ ስለት በምናስብበት ጊዜ በጣም ልንጠናቀቅበት የሚገባውን ነገር መመሪያ የሚሆን ነገር ጥሩ የሆነ መመሪያ በመክብብ ምዕራፍ አምስት ቁጥር አራትና ቁጥር አምስት ላይ ተጠቅሷል እኔ ቀጥታ ከመጽሐፍ ቅዱስ አነባዋለሁኝ ቁጥር አራት ላይ እንደዚህ ይላል ሰነፎች ደስ አሰኙኝምና ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘገይ የተሳልከውንም ስለት ፈጽመው ይላል ቁጥር አራት ላይ መክብብ ምራፍ አምስት ቁጥር አራት ቁጥር አምስት ደግሞ በጣም ጥሩ የሆነ ነገር ይናገራል ተስለህ የማትፈጽም ብትሆን ባትሳል ይሻላሃል ይላል ተስለህ የማትፈጽም ብትሆን ባትሳል ይሻላሃል ይላል እና ይሄ በጣም ጥሩ የሆነ መመሪያ ነው እና ስለት ከመሳላችን በፊት የማንፈጽመው አይነት ሆኖ ከተሰማን ባንሳል ይሻለናል መጽሐፍ ቅዱስ የሚለው ይህን ነው ምክንያቱም ስለታችንን ተስለን የማንፈጽመው ከሆነ በእግዚአብሔር ዘንድ ሐሰተኛ ያደረገናል ከላይ እንዳነበብ ነው ደስ አልሰኝም በዚህ ይላል እግዚአብሔርና እና በእግዚአብሔር ፊት ሐሰት እንደ መናገር የሚቆጠር ስለሆነ እግዚአብሔርን የሚያሳዝን ስለሆነ የማንፈጽመውን ስለት መሳል የለብንም ይሄ እንደ መመሪያ ልናረገው የሚገባ ነገር ነው ሌላው ደግሞ ስለትን በሚመለከት አንዳንድ ልምዶች አሉ በጣም ለእግዚአብሔርም ክብር የማይሆን ለሰውም ክብር የማይሆን አይነት የስለት አይነት የሚሳሉ ሰዎች አሉ ይሄ በጣም የሚያሳዘን ነው እና የምንናገረው ነገር ማወቅ ይኖርብናል እና ይህንን አይነት ስለት መሳል ለእግዚአብሔር ቤት እና ለሰውም የማይሆን አይነት ነው እና አንድ ጊዜ እንደውም በመሳፍንት መጽሐፍ ላይ ሄደ በምታነብበት ጊዜ አንድ መኮንን ስለተሳለ ጦርነት ሄጄ ታሸንፌ ከመጣሁኝ መጀመሪያ የሚቀበለኝን መስዋዕት አረጋለሁ አለ ከዛ በኋላ ወደ ቤቱ ሲቀርብ መጀመሪያ ልትቀበል የወጣቸው አንድ ልጁ ነበረች አንድ ልጁ ከበሮ ይዛ ልትቀበለው ወጣ ይችላል እና እንግዲህ በእግዚአብሔር ፊት ተስሏል መስዋዕት አረጋለሁ ብሏል እና በጣም በጣም አንጀት የሚበላና በጣም የሚያላውስ ነው ነገሩን ስትመለከተውና እና በቃ ስለተስያለው ልጄ ስለዚህ ያው መስዋዕት አረግሻለሁና ሂጂ ከጓደኞችሽ ጋር በደንብ ተጫዋቺ እና ይውጣልሽ ከዛ በኋላ መስዋዕት እና በጣም በጣም የሚያሰቅቅ ነው እንደገና ኤርሚያስ ውስጥ ሄደህ በምታነብበት ጊዜ እግዚአብሔር ልጆቻችንን ለአንተ መስዋዕት እናረጋለን እናርዳለን ብለው ተሳሉለት የእግዚአብሔር ሰዎች ከዛ በኋላ አደረጉ ደግሞ ይህንን ከየት ነው የተማሩት ይላል ኤርሚያስ ከአሕዛብ ነው የተማሩት አሕዛቦች እንደዚህ እያደረጉ ለአማልክቶቻቸው ልጆቻቸውን መስዋዕት እያደረጉ ያቀርባሉ እዛ ጋር በኤርምያስ አማካኝነት ሲናገር እንደው አለ እግዚአብሔር ወደ አእምሮ ያልመጣሁን ጨርሶ ያላሰብኩትን እንዲህ አይነቱን ነገር እንዴት ታመጡልኛላችሁ እንዴት ታረጋላችሁ ይሄ ለእግዚአብሔር እንዴት እንደዚህ አይነት ነገር ታመጣላችሁ እንደዚህ አይነት ነገር እንዴት ትሳላላችሁ ብሎ እግዚአብሔር በጣም አድርጎ እንዳዘነባቸው በህዝቡ እንመለከታለን ግን ታላላቅ ሰዎች ለምሳሌ ያዕቆብ ከአገሩ ተሰዶ በሄደ ጊዜ ስለት ተስሎ ነበረ ወደ አገሬ በመለስከኝ ጊዜ አስራት ከማገኘው ሁሉ ከአስሩ አንድ ለአንተ እመልሳለሁ ብሎ ስለት ተስሎ ነበር እና ያዕቆብ ደርሶ በተመለሰ ጊዜ በእውነት በቤቴል መስዋዕቱን አቅርቦ ቃል ኪዳኑን ፈጽሞ ከዛ በኋላ ካለው ሁሉ ከአስር አንድ ለእግዚአብሔር እንደመለሰ ከዛ ጊዜ ጀምሮ ስርዓት ሆኖ እንደተደነገገ እንመለከታለን እና ያዕቆብ ሌላው ለምሳሌ በጣም ከባድ የሆነ የሚመስል አይነት ስለት ሀና እንደተሳለች እንመለከታለን ልጅ ብትሰጠኝ ልጄን መልሼ ለአንተ ሰጣለሁ ብላ ስለት ተሳለች እና በሆነ ጊዜ አልሳሳችም እንደው የውርደቷ ሁሉ ማስወገጃ የሆነውን ማነሽ እየተባለች ስትወቀስ የነበረችበትን እንደው ክብር አጠገቧ ቢሆን ልጄ እያለች የምትመካበት ነበረና ይህን። መልሶ ለመስጠት በጣም ይከብዳል ግን አደረገችው አምጥታ ልጇን ለእግዚአብሔር ቤት አሳልፋ እንደሰጠች እንመለከታለን ወይም እንደዛ እንዳደረገች እናያለን ስለዚህ ትልቁ ነገር ስለት መሳል አስፈላጊ ነው አለለም የሚለው በመጽሐፍ ቅዱስ ብዙ ሰዎች ስለት ተስለዋል ስለቶቻቸውን ለእግዚአብሔር መልሰዋል ነገር ግን እኛ በምንሳልበት ጊዜ አስቀድመን ማሰብ ይኖርብናል ማናረገውን ነገር ለእግዚአብሔር ቃል መስጠት የለብንም እና ከዛ በኋላ ከተሳልን በኋላ ደግሞ እንደ ተሳል ያንን ነገር ልንፈጽመው ያስፈልጋል ምክንያቱም አንዳንድ ጊዜ እግዚአብሔር ያደርገዋል ያደርገዋል እና በህይወቴ እኔ ራሴ ያጋጥሞኛል አንድ ጊዜ ቤተ መቅደስ እየታደሰ በነበረበት ጊዜ ግማሹ ታድሶ ግማሹ ቀረና ለምንድን ነው ብዬ ስጠይቅ አይ ትንሽ የገንዘብ እጥረት ገጥሞን ነው አሉ ከዛ ገባሁኝና ተንበርክኬ ጌታ ሆይ ይህን ያህል ገንዘብ ብትሰጠኝ ለዚህ ማሳደሻ እሰጥ አልኩኝና ከዛ በኋላ አስር ደቂቃ አልቆየም ያ ያልኩት ገንዘብ በእጅ ላይ መጣ ከዛ አላወላወልኩኝም ቀጥታ ወስጅ እንዳልኩት ሰጠውኝ እና እግዚአብሔር እኛን መተላለፊያ ያረገናል እና በእኛ አማካኝነት የሚሰሩ ስራዎች አሉ መልካም ነገሮች አሉ ስለቶቻችን ሁሉ ለመልካም ነገር ቢሆን ለወንጌል ማስፋፊያ ቢሆን ለእግዚአብሔር ነፍሳት መመለሻ በዚህ አንጻር የተቃኘ ሊሆን ያስፈልገዋል እንጂ እንደዚህ ብታደረግልኝ አይጥ የመጣለሁኝ እንዲሄ በቃ ይሄ እግዚአብሔር የማይከብርበት ነገር ብንል ምን ዋጋለሁ ይሄ ምንድን ነው እና ነው ግን ለእግዚአብሔር ቤት የሆነ መልካም ነገር ብንሳል ያንንም ደግሞ በቃላችን መሰረት ብንፈጽም እኛም እንባርካለን እግዚአብሔርም ደግሞ በተለየ ሁኔታ ይከብራል ማለት ነው ከዚሁ ጋር ተያይዞ የተጠየቀው ጥያቄ ነው የጸሎት ጉዳይ የሚመለከት ነው እና ጸሎት አንድ ሰው ምን ያህል ቢጸልይ ነው ጸሎቱ የሚመለስለት የሚል ይመስላል የወንድማችን ኤልያስ ጥያቄ እና የጸሎት ብዛት ስለ ጸሎት ብዛት ክርስቶስ ሲናገር በማቴዎስ ወንጌል ላይ ሄደ ከምዕራፍ አምስት ስድስት ስትመለከት ስለ ኢየሱስ ስለ ነገሮች ይናገራል እና በጸሎታቸው ብዛት የሚሰሙላቸው ይመስላል ስለዚህ የጸሎት መብዛት አይደለም የሚያሰማው ማለት ነው ሁለተኛ ደግሞ በሰው ፊት በቃ የሚጸልዩ መስሎ መታየትን ይፈልጋሉ ምክንያቱም በቃ ጸላይ ሰው ለመባል ራስን እንደ ማሰለፍ የሚቆጠር ይሆንና ክብራቸውን ራሳቸው ወስደውታል ይላል እና ስለዚህ ስንጸልይ ጸሎ ስንጸልይ ሶስት ነገሮችን መጠበቅ ይኖርብናል እግዚአብሔር አንድ በፍጥነት ጸሎታችንን ይመልሳል ሁለት ይቆያል ጊዜው ስላልሆነ ይዘገያል ሶስተኛው ደግሞ አይመለስም እነዚህን ሶስቱን መጠበቅ ይኖርብናል ለምንድን ነው እግዚአብሔር በፍጥነት ጸሎታችንን የሚመልሰው ከጊዜውና ከቦታው ከሁኔታው ጋር ገጣሚ ሆኖ ሲያገኘውና ለእግዚአብሔር ክብር ሆኖ ሲያገኘው ወዲያው ይመልሳል እግዚአብሔር ጸሎታችን የሚመለሰው ቶሎ ለዚህ ነው ስለዚህ የምንጸለየው ጸሎት ለእግዚአብሔር ክብር ነው ወይ የሚለውን በደንብ አርገን ልናስብበት ይገባናል ማለት ነው እና ብዙ ጊዜ እግዚአብሔር ወንጌልን ለመስራት ነፍሳትን ለማዳን ቤቱን ለማነጽ በምንጸልይበት ጊዜ ቶሎ ይመልሳል ምክንያቱም ይሄ በጣም ወሳኝ ስለሆነ ለእኛም ለሰውም ደህንነት መልካም ነገር ስለሆነ ቶሎ ይመልሳል ሁለተኛው ደግሞ ቆይ ይላል እግዚአብሔር ይዘገያል አንደኛ አሁን ቢሰጠን በዚህ ሁኔታ ነገሩ አይጠቅመንም። ሁለተኛ ለጊዜውና ለቦታው ገጣሚ አይደለም ስለዚህ ያ ሁኔታ የሚፈጸምበት ወይም የሚደረግበት ሁኔታና ጊዜ ገና ስለሆነ እግዚአብሔር ቆይ ይጠብቅ ብሎ በትክክለኛው ጊዜ ይሰጠናል የዚህን ጊዜ ብዙ ጊዜ በህይወት የማጋጥሞኛል ዋ ያን ጊዜ እንደጠየኩት ቢሰጠኝ ኖሮ እኮ የዛን ጊዜ ይሄን ነገር ብዙ አልጠቀምበትም ነበር ዛሬ ግን እኔ ራሴ ተዘጋጅ ሳለሁ እኔ ራሴ ለዚህ ገጣሚ ሆኝ ሳለሁ ሁኔታው ተመችቶ ሳለ ዛሬ በመሆኑ በጣም ደስ ይለናል ብለን እግዚአብሔርን ከሆነ በኋላ ሲዘጋጅ በጣም እናማርራለን ሲሆን ግን አሁን በተፈለገው ጊዜ ሆነ ብለን እግዚአብሔርን እናመሰግንበታለን ሶስተኛው እግዚአብሔር የማይመልሰው ጸሎታለ ይህ የማይመልሰው ጸሎት ለእኔም ክብር አይሆንም ለሌሎችም ክብር አይሆንም እንደውም መጥፊያ ሊሆነኝ ይችላል ከእግዚአብሔር መራቂያ ሊሆነኝ ይችላል ስለዚህ እንደዚህ አይነቱን ለእኛ በጎ ስላልሆነ እግዚአብሔር አይመልሰውም ስለዚህ እነዚህ ሶስት ምላሾች ስላሉ አንድ ሰው ሲጸልይ ከነዚህ ሰው ከሶስቱ አንዱ እንደሚሆን ተስፋ በማድረግ መጸለይ ይኖርበታል ስለዚህ የእግዚአብሔርን ድምፅና እና ፍቃዱን በደንብ የምናስተውል ከሆነ አሃ ቢቀርም ይሄ ነገር የጸለይኩት ለበጎ ነው ለእኔ ለበጎ ሆነልኝ ብለን ልንቀበለው እንችላለን ማለት ነው እግዚአብሔር ባርክህ ቴዲ በደንብ አድርገ ነው ሰፋ አድርገ ነው ያስቀመጥከው እንግዲህ ወንድማችን ኤልያስ ስሞ ለጥያቄ ምላሽ እንዳገኘህ ተስፋ እናደርጋለን ምናልባት በስለትም በተመለከተ የተሳልኩት ስለት አለ እንደ አልደረሰ ምን ላርግም የሚል ጥያቄ አንስቶ ነበር ና እንግዲህ አሁን ካልከው ከጸሎት መልስ ጋራ አብሮ የሚሄድ ነው ብያ ምን እግዚአብሔርን መጠበቅ እግዚአብሔር አዋቂ ነው አንደኛ ሁለተኛ እግዚአብሔር እኛ ለራሳችን ከምናስበው ለራሳችን ከምናስበው በላይ እግዚአብሔር ለእኛ ያስባል ስለዚህ አሁን ይመልሳል አይመልስም የምንለው እኮ ከኛ የጊዜ ሰሌዳ አንጻር ነው የጊዜ ሰሌዳ አንጻር ነው እንደኔ እኔ በቃ በዚህ ሳምንት ውስጥ እንዲህ ካልሆነልኝ ስለምል ነው እንጂ እግዚአብሔር በራሱ የጊዜ ሰሌዳ አማካኝነት ይመልሰዋል መልሱ እንዳልከው ቴዲ እኛ የጠየቅ ነው ሊሆን ይችላል እኛ ያልጠየቅ ነው ግን እግዚአብሔር ደግሞ ለእኛ የሚበጀው የሚያደርገው ነገር ሊሆን ይችላል ና እግዚአብሔር ጸሎትን ሁሉ ይመልሳል እግዚአብሔር ጸሎትን ሁሉ ይመልሳል ግን የእግዚአብሔርን ሰዓት መጠበቅ ደግሞ ብልህነት ነው እንዳልከው እና ስለትም በተመለከተ የተናገርከው በጣም መሰረታዊ የሆነ ነገር ነው ስለት መሳል ጥሩ ነው መጽሐፍ ቅዱሳዊ ነው አይተናል ግን ለእግዚአብሔር ክብር የሚሆን እንደገናም ደግሞ ደስ የሚያሳይ ነገር የምንችለው በጣም በጣም ብዙዎች ይፈተናሉ በዚህ እግዚአብሔር ሆይ እንዲህ አድርግልን ደግሞ አይናችንም ሊከፈት እንደሚገባ ያለው ምክንያቱም አንዳንድ ጊዜ እግዚአብሔር በዚኛው ሳይድ እንጠይቀው እግዚአብሔር በዚህ እኮ መልሶልን እንዳልተመለሰልን ሁነን እኮ ስለታችን ምንበላበት ወቅት አለና እና አይናችን የተከፈተ ሊሆን ይገባል እግዚአብሔር በአንድም በሌላም መንገድ ሊመልስ ይችላል የሚለውን ለማሳሰብ ነው ቴዲ እግዚአብሔር ይባርክ ወንድማችን ኤልያስ ሰሞ አንተንም እግዚአብሔር ይባርክ ስለጠየቀው ጥያቄ ሌሎች አድማጮቻችንም ከዚህ በቂ የሆነ ትምህርት እንዳገኛችሁ ተስፋ እናደረጋለን የበለጠ ሀሳብ ካላችሁ እንድታካፍሉንም እንጋብዛችኋልን ሌላው አሁንም ኤልያስ ሰሞ ከውሳና ነው ያደረሰን ደብዳቤውና የጠየቀው ጥያቄ ምንድን ነው እንደው የአድቬንቲስ ቤተ ከሌሎች ቤተ ክርስቲያናት ወይም ጋር ያላት ልዩነት ምንድን ነው ልዩነቱን እስኪ ባካችው ዘርዘር አርጋችሁ አሳውቁኝ የሚል ጥያቄ ጠይቋል እንግዲህ ቴዲ እነዚህን ባለን ሰዓት በፈቀደን ያክል ለመመልከትን ሞክር በጣም ጥሩ ያ ቀን አድቬንቲስ ቤተክርስቲያን ከሌሎች ቤተክርስቲያን የምትለይባቸው አንዳንድ መሰረታዊ የሆኑ ነጥቦች አሉ በጣም ስለ ራሳችን ለመናገር ና ስለ ለመዘርዘር ብቻ ሳይሆን እንደ መጽሐፍ ቅዱስ አካሄድ አንዳንድ ነጥቦችን እንድንመለከት ፈልጋለሁኝና በመሰረቱ የሰባተኛ ቀን አድቬንቲስ ቤተ ክርስቲያን መሰረታዊ የሆነ የእምነቷ መመሪያ መጽሐፍ ቅዱስ መሆኑ በጣም ደስ ያሰኛል ይህም ደግሞ የሰዎችን አባባል ወይም ደግሞ አፈታሪኮችን እና ሌሎችን ነገሮች ሁሉ እንደ እምነት መመሪያ አትቀበልም እና ከመጽሐፍ ቅዱስ ውጪ የሆነውን አትቀበልም በመጽሐፍ ቅዱስ ላይ የተጨመረውን አትቀበልም መጽሐፍ ቅዱስን ሙሉ አዲስ ኪዳንና ብልኪዳንን ኪዳንን ለእምነት መመሪያ አርጋ ትቀበላለች እና ይሄ እንግዲህ አንደኛው ይለያል ከምንለው አንዱ ነጥብ ይሄ ነው ሌላው በስማችን ላይ እንደምንመለከተው የሰባተኛ ቀን አድቬንቲስ ቤተ ክርስቲያን ነው የሚለው ሰባተኛ ቀን ይላል ሰባተኛ ቀን ይሄ ሰባተኛ ቀን የሚለው ከመጽሐፍ ቅዱስ የመጣ ነው ፍጥረት ምራፍ ሁለት ቁጥር አንድ ጀምሮ ሄደ በምታነብበት ጊዜ እግዚአብሔር በስድስት ቀን ሰማይና ምድርን ባህረንም ያሉበትን ሁሉ ፈጥሮ በሰባተኛው ቀን አረፈ ሰባተኛውን ቀንም ባረከው ቀደሰው ይላል ይሄ እንግዲህ ኃጢአት ከመጀመሩ በፊት ሰዎች በስህተት ከመውደቃቸው በፊት ምንም ነገር ክፉ ነገር ከመግባቱ በፊት እግዚአብሔር ስድስት ቀን ስራና ተግባሩን ሁሉ ከፈጸመ በኋላ በሰባተኛው ቀን አረፈ ይላልና እና ያንን ማረፍ ብቻ ሳይሆን ደግሞ ያንን ቀን ባረከው ቀደሰው ምክንያቱም ሊያደርግ ካለው ስራ በሙሉ በሱ አርፎአልና ስለሚል እግዚአብሔር የባረከውን የቀደሰውን የለየውን ቀን ማንም ተራ ወይም ደግሞ ከሌሎች ቀን እኩል ሊያደርገው ስለማይችል ይሄ የተደነገገ በመሆኑ ምክንያት ሰባተኛው ቀን የተባረከና የተቀደሰ መሆኑን ስለምንቀበል የሰባተኛ ቀን አድቬንቲስ ቤተክርስቲያን ይሄ ከሌሎች ጋር ይለየናል እዚህ ላይ ግን አንድ መሰረታዊ ነጥብ ማየት ያለብን እግዚአብሔር ሰባተኛውን ቀን ባረከ ቀደሰ ብቻ ሳይሆን በኋላ በዘጻት ምራፍ 20 ላይ ከቁጥር ስምንት እስከ አስራ አንድ ሄደን በምንመለከትበት ጊዜ እሱ ራሱ ባርኮ ቀድሶ ለራሱ የመታሰቢያ ቀን አድርጎ መቋቋም ብቻ ሳይሆን በኋላ ለፍጥረቱ በሙሉ ለሰዎች በሙሉ በትእዛዝ አራተኛው ትእዛዝ አድርጎ እግዚአብሔር እዛ ላይ ጽፎ ላከው እና ህግ አደረገው እዛ ላይ የሚለው የሰንበትን ቀን አስብ ትቀድስ ዘንድ ስድስት ቀን ስራ ተግባርህን ሁሉ አድርግ ሰባተኛው ቀን ግን የእግዚአብሔር የአምላክ ሰንበት ነው አንተም ወንድ ልጅህም ሴት ልጅህም በቤትህ ያለ ሰራተኛ እንግዳም በሱ ስራ አትስሩበት እግዚአብሔር ስድስት ቀን ሰማይና ምድርን ፈጥሮ በሰባተኛው ቀን አርፏልና ስለዚህም ሰባተኛውን ቀን ባርኮታል ቀድሶታልም ብሎ እግዚአብሔር ከሱ አልፎ ፍጥረቱ በሙሉ በሰባተኛው ቀን እንዲያርፍ እንዲያስበውም እንዲያስበውን ስለደነገገ ይህን ትልቅ የሆነ መታሰቢያ እግዚአብሔር አቋቁሟል ይህ መታሰቢያ ደግሞ ሰማይና ምድርም እስከሚያልፍ ድረስ ጸንቶ የሚቆም ነው በማቴዎስ መራፍ 5 ቁጥር 17 ላይ ሄደ ስታነብ ጌታ ኢየሱስ ክርስቶስ በመጣ ጊዜ እኔ ህግና ነቢያትን ለመሻር የመጣው አይምሰላችሁ ሊያጸናና ልፈጽም ነው እንጂ ብሏል ስለዚህ ክርስቶስ ሊፈጽመው ሊያፀናው ነው እንጂ ሊያፈርሰው አልመጣም ስለዚህ ይሄ ህግ ዘላለማዊ ህግ ሆኖ እንመለከተዋለን እና በዚህ መሰረት እንግዲህ ሰባተኛው ቀን የእግዚአብሔር አምላክ የተለየ ታሰብ ያለበት በሳምንቱ ውስጥ በየሰባቱ ቀን የሚመጣ መታሰብ ያለበት እንደሆነ እነዚህ አድቬንቲስቶች ወይም ሰባተኛ ቀን አድቬንቲስት አክባሪዎች ይህንን ከፍ አድርገው ለዓለም እንዲታይ በስማቸው ላይ የሰባተኛው ቀን አድቬንቲስት ቤተክርስቲያን አማኞች ብሎ በትልቁ በስማቸው ላይ ያንን ጽፈውታል ይሄ ሰባተኛው ቀን እንግዲህ በጣም ከሁሉም በላይ ከሌሎች ክርስቲያኖች ጋር የሚለየው የሰባተኛ ቀን አድቬንቲስቶችን የሚለየው እሱ ስለሆነ እሱ ላይ አንዳንድ ትኩረት ሰጥቼ መመልከት እፈልጋለሁኝ ሰባተኛው ቀን አንድ የእግዚአብሔር የፈጣሪነቱ ምልክት ነው እና እኛ የምናመልከው አምላክ ሰማይና ምድርን ባህርን የውሃን ምንጭ የፈጠረ ነው ሌላ አምላክ አይደለም ብለን በቃ እርግጠኛ ሱ እንደምናመልክ የሚያሳይ ምልክት ነው የፈጣሪነቱ ምልክት ነው ሁለተኛ ደግሞ እግዚአብሔር አምላክ እሱ የአምላክነቱ ምልክት ነው በዝቅኤል ምዕራፍ 20 ቁጥር 1 12 ላይ ሄደ በምትመለከትበት ጊዜ ቁጥር 12 ና ቁጥር 20 ላይ ይሄ ስለ ሰንበት ተጽፏል እና ምን አለ እግዚአብሔር እኔ አምላካችሁ እናንተ ህዝቦቼ መሆናችሁን የሚያሳይ ዘላለማዊ ምልክት የሆን ዘንድ ሰንበቴን ሰጠኋችሁ ይላል ስለዚህ እግዚአብሔር አምላክ መሆኑን የሚያሳይ ምልክት ነው ቁጥር ሀያ ላይ ደግሞ የምቀድሳችሁ እኔ እግዚአብሔር አምላክ መሆኔን ታውቁ ዘንድ በእኔና በእናንተ መካከል ምልክት እንዲሆን ሰጠኋችሁ ይላል ሌላው ደግሞ በራሳችን አንቀደስም እንግዲህ ሰንበትን ሲያከብር አንድ ሰው ወይም ሰንበትን ሲያስብ የሚቀድሰኝ እኮ ወደ ሰማይ ገጣሚ የሚያደርገኝ እግዚአብሔር ነው በራስ ስራ ሳይሆን በእሱ ጸጋ ነው የሚለው ምልክት ነው ምልክት ነው የምናመልከው አምላክ ሰማይና ምድርን የፈጠረ ነው የሚለው ምልክት ሰባተኛው ቀን ነው እና ይሄ መለያ ነው ስለዚህ ይሄ መለያ ሰይጣን አይወደውም ያንን ለማንሳት ይፈልጋል ያንን ለማጥፋት ይፈልጋል ሰይጣን በጣም በጣም የሚቆጣው በሁለት ነገሮች ነው እነዚህ ሁለት ነገሮች ደግሞ ከኃጢአት በፊት የተሰጡ ናቸው አንደኛው ሰንበት ሌላኛው ደግሞ ትዳር ጋብቻን ከኃጢአት በፊት ነው እግዚአብሔር ያቋቋሙ እንደገና ሰንበትን ከኃጢአት በፊት ነው ያቋቋሙ አሁን ሰይጣን በመጨረሻ ዘመን ክርስቲያኖችን ለመፈጠን በሁለቱ ነው የሚጠቀመው እና ይሄ በጣም ከሁሉም በላይ ሰባተኛ ቀን አድቬንቲስቶችን ከሌሎች አብያተ ክርስቲያናት ወይም ከሌሎቹ የሚለየው ትልቅ የሚለይ ነገር ነው እና በነገራችን ላይ ታዲያ ሰንበት መከበር እንዳለበት መጽሐፍ ቅዱስ ደጋሞ ስለሚናገር ብዙ ሰዎች በዚህ ክርክር የላቸውም ክርክሩ ያለው ምንድን ነው የትኛው ቀን ሰንበት ነው ነው ሰኞ ነው ማሰኞ ነው ሮብ ነው እሁድ ነው በተለይ እሁድ ነው ወይስ ቅዳሜ ነው የሚለው ነው በሰዎች ዘንድ ያለ አመለካከት ነገር ግን መጽሐፍ ቅዱስ እንደሚል ከሆነ በተለይ ሉቃስ ምራፍ 23 መጨረሻ ሉቃስ ምራፍ 24 መጀመሪያ ላይ ሄደን በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ አርብ በመዘጋጃ ቀን እንደተሰቀለና እንደተቀበረ ይናገረናል ቀጥሎ ያለው የሰንበት ቀን እንደሆነ ይናገርና ከሞት የተነሳው ግን ከሳምንቱ በመጀመሪያ ቀን እንደሆነ ምዕራፍ 24 ይናገራል ስለዚህ ይሄ በሳምንቱ መጀመሪያ ቀን የተነሳበት ቀን እሁድ እንደሆነ እናቃለን በዚህ መሰረት ሰባተኛው ቀን ቅዳሜ መሆኑ ምንም ጥርጥር የለውም ይህንን ለመጽደቅ ወይም ደግሞ ሰንበት በመጠበቅ ደህንነት ለማግኘት ሳይሆን እግዚአብሔር አምላክ ያስቀመጠው ዘላለማዊ ምልክት ስለሆነ ያንን በማክበር እግዚአብሔር አምላክንና ትእዛዛቱን በመጠበቅ ለእሱ ታዛዥ መሆናችንን የምናሳይበት ነገር እንደሆነ ነው የምንመለከተው ሌላው ሰባት ያቀን አድቬንቲስቶችን እንግዲህ የሚለየን ከሌሎች ደግሞ የሚለየው ትልቁ ነጥብ ምንድን ነው የትዛዛቱ ጉዳይ ነው ጠቅላላ ትዛዛቱ ጉዳይ ትዛዛቱን በምንመለከትበት ጊዜ በራ ዮሐንስ ምራፍ 12 ላይ ቁጥር 17 ስንመለከት እውነተኛዋን ቤተክርስቲያን ለመለየት እዛ ጋር ተጽፏል ሴቲቱ የሴቲቱ ዘሮች የእግዚአብሔርን ትእዛዝ የሚጠብቁና የኢየሱስ ምስክር ያላቸው ይላል እና ትእዛዛት መጠበቅ አለብን አንድ ክርስቲያን ክርስቲያን ከሆነ ማመንዘር የለበትም መስረቅ የለበትም መዋሸት የለበትም መግደል የለበትም አስሩንም ትእዛዛት መጠበቅ ይኖርበታል ነገር ግን ለትእዛዛቱን በመጠበቅ ሳይሆን የሚድነው ሰው የሚድነው ክርስቶስን በማመን ነው ክርስቶስን ያመነ ሰው በጸጋው የዳነ ሰው ደግሞ በህይወቱ ፍሬ ያፈራል ፍሬው ደግሞ ህጉን መጠበቅ ነው ክርስቶስ ኢየሱስ ሲናገር ብትወዱኝ ትእዛዜን ጠብቁ አለ ብትወዱኝ ትእዛዜን ጠብቁ ይሄ ለእግዚአብሔር ባለን ልዩ ፍቅር የተነሳ የእግዚአብሔርን ትእዛዝ በመጠበቅ ለመመላለስ ራስን አሳልፎ ለመንፈስ ቅዱስ መስጠት የሚለው መሰረታዊ የሆነ ትምህርት እንደሆነ እናያለን በመጨረሻ ወደ መጨረሻው በምንሄድበት ጊዜ በጌታ በኢየሱስ ክርስቶስ ምጽት በመጨረሻው ፍርድ ጉዳይ ላይ የሰባት ቀን አድቬንቲስ ቤተክርስቲያን እንደ መጽሐፍ ቅዱስ ስለሚያምኑ ትንሽ ከአንዳንድ ቤተክርስቲያናት ይለያሉ ያም የሚለዩት ምንድን ነው ጌታ ኢየሱስ ክርስቶስ አሁን ባለንበት ሁኔታ በድንገት ማንም ሰዓቲቱን ጊዜያቱን ሳያቅ ድንገት ሊመጣ ይችላል እና የክርስቶስ ኢየሱስ ምጽሐት ደግሞ የሚታይ ነው ብለው ያምናሉ የሚታይ በመልአክት ታጅቦ በግልጽ ነው የሚመጣ በስውር አይደለም የሚመጣ ወይም ደግሞ ሰዎች በስውር ተነጥቀው ወይም ተወስደው አይደለም ክርስቶስ በሚመጣበት ጊዜ በግልጽ ነው በግልጽ እግዚአብሔር ባርክ ሄዲ ጥሩ አድርገ ነው ያስቀመጥከው እንዳልከው ይሄ ብቻ ባይሆን ዋና ዋና የሆኑትን ጠቅሳል የተወሰኑ ደግሞ ይኖራሉ መሰረታዊ የሆኑ ማለት ነው ወሳኝ የሆኑ መካከል ነብስን በተመለከተ አሁን ሌሎች የሚያስተምሯቸው መጀመሪያ ስትጀምር ቴዲ ጥሩ አድርጋ አስቀምጠ ይህች ቤተክርስቲያን ግልጽ ብሎ ያለውን የመጽሐፍ ቅዱስ እውነት እያንዳንዱን ትቀበላለች እንደው ግልጹ ነው ምንም ወደ ታች ወደ ጎን ወደዛ የሚባል ነገር መጽሐፍ ቅዱስ የሚለውን በሙሉ መሰረቱ አሱ ነው ከዛ የተነሳ አሁን ያልካቸውን አስተምርቶች ታስተምራለች ች ቤተክርስቲያን ና ስነብስን በተመለከተ ልፈልጌ ነው ሌሎችም እንደዛው አሉ ዋናው ግን የዚች ቤተክርስቲያን መመሪያ መጽሐፍ ቅዱስ ስለሆነ ከብዙዎች ይለያታል ምክንያቱም ሌሎች የሚጨምሯቸው ነገሮች አሉ እንዳልከው እና ኤልያስ እንግዲህ የበለጠ ደግሞ ማወቅ እንድትችል አሁንም ጥያቄዎች እንድትልክልን ያልገባህ ካለ አሁንም የቀረ ካለ ደግሞ የበለጠ የምታቅ የምትፈልገው ካለ ሌሎች አድማጮቻችንም በስልክ መስመራችን 0115119 ውስጥ መስመር 242 ደውሉልን ዞትር በስራ ሰዓት በደብዳቤም ደግሞ ልታሳውቁን ትችላላችሁ የዓለም አቀፍ አድቬንትስ ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አባ ብላችሁ እናንተንም ልናስተናግዳችሁ ዝግጁ ነን እንግዲህ ካለን ሰዓት አንጻር የዕለቱን ቆይታችን በዚህ ወደ ፍጻሜ እናመጣለን ቴዲ ስለ ጊዜ እግዚአብሔር ይባርክህ ጌታ ኢየሱስ ይባርክ ጸጋውን ያብዛልን አድማጮቻችን እናንተን ባላችሁበት እግዚአብሔር ይባርካችሁ የዕለቱን ፕሮግራም በዚህ ወደ ፍጻሜ ስናመጣ ሳምንት በሌሎች ጥያቄዎች ደግሞ እንደምንመጣ ቃል እየገባን ፕሮግራማችን እንቋጫለን እናንተም ደውሉልን ጻፉልን ጌታ ኢየሱስ ይባርካችሁ መልካም ቀን